በዚህ ሰውዬ በጠና መታመማችሁን ሰምቼ መቼም በቁስላችሁ ላይ እንጨት አልሰድም ብዬ ልጅቷን ኬትም ፈልጌ ይዤላችሁ መጥቻለሁ። ገስዋት እውነቱን ነው ገርፍሬ እንዳለችው። እናንተ ሲጀመር ሙሉ ስሙን በስርዓት መጥራት የማትችሉት ሰው ምን ይሰራላችኋል? ስሙ ማን ነው መሰላችሁ? ሉድቬክ ቪክቶሪዮ ይባላል። አዎ እንደዚህ ካላላችሁት ራሱ በስርዓት አልጠራችሁት። እኔ ራሴ የእውነት ስሙን በስርዓት ፕሮናውንስ ላድርገው አላድርገው አላውቅም። ትላንትና ያንን ቪዲዮ ከሰራሁኝ በኋላ የእናንተ ህመም አላስተኛ ብሎኝ ሌሊት 6 ሰዓት ተነስቼ ለምን ኢንስታግራሙን አላይም ብዬ ኢንስታግራሙ ላይ ስገባ ይሄንን ስቶሪ ያገኘሁት 23ኛው ሰዓት ላይ 23ኛው ሰዓት። በቃ ይሄ ስቶሪ ሊጠፋ ደቂቃዎች ነበር የቀሩት። ለጥቂት ነው በቃ ልጅቷን ራሱ ያስባት ማለት ነው። እና ፕራውድ ኦፍ ዩ ተብሎ ሜንሽን ተደርጓል ከስር ማለት ነው። ከዛ ምን ብሎ መልሷል? ቴንኪ ዩ ማይ ላቭ ኤኬኤ ፕሮሰስ ለሴፉ ያለው ነገር ማለት ነው። ገርፍሬንዱ ኤኬኤ ፕሮሰሱ እንግዲህ እቺ ናት። አካውንቷ ላይ እንዳለው ከሆነ ቬንዙዌላ ወይም ደግሞ ቪነስ ብላችሁ ልትጠሯት ትችላላችሁ። እንግዲህ የተሻለ ፎቶ ይዤላችሁ ልመጣ አልቻልኩም። ይሄ የፕሮፋይል ፒክቸሯ ነው። አካውንቷ ፕራይቬት ነው። እንግዲህ እሷ ገና ሪኩዌስት ልኬላት ሪኩዌስቴን አይታ እንግዲህ ልትቀበለኝም ላትቀበለኝም ትችላለች። እስከዛ ድረስ ሌላ ፎቶ እስከማገኝላችሁ ድረስ እናንተ በፍቅር ትሞቱብኛላችሁ ብዬ እንግዲህ የአካውንቷን ፕሮፋይል ፒክቸር እንግዲህ ይዤላችሁ መጥቻለሁ። አካውንቷ እንግዲህ ይሄንን ይመስላል። እንደማያው ከሆነ 24 ፖስት አላት። እንግዲህ ፎሎ አድርጓትና አክሴፕት አድርጋችሁ ካደረገቻችሁ እንግዲህ ፎቶዎቿን ከ24 ፖስት ውስጥ መርጣችሁ አሪፍ ነው የምትሉትን ስክሪንሻት እያደረጋችሁ ላኩልኝ። ሌላው እንግዲህ እስከዛሬ ምንም ነገር ጠይቂያችሁ ወይም አስቸግሪያችሁ አላውቅም። አሁን ግን ላስቸግራችሁ ነው ወይም ልጠይቃችሁ ነው። ምንድን ነው ሲጀመር ፓወር አላችሁ። ሁላችሁም ፓወር አላችሁ፣ ታውቃላችሁ። ይህንንም ፓወራችሁን እንዳላችሁ የምታውቁት ስትሞክሩ ወይም ስታደርጉ ነው። እና ምንድን ነው የምጠይቃችሁ፣ እኔ ሲጀመር በጣም የሽቶ አፍቃሪ ነኝ። ስለዚህ የሜላትን ሽቶ ፈለግኩኝ፣ እንድትሰጠኝ ፈልጌያለሁ። የፈለግኩትም ሽቶ ደግሞ ስፔሲፊክሊ መጣን የሚለው በጣም ብዙ ሰው ሲያወራለት ስለሰማሁ መጣሁ የሚለውን መጣን የሚለውን ሽቶ መጣን በጣም ከሩቅ ነው የሚሸጠው አሉ። እና እኔና ይህንን ሽቶ ሜንሽን እያደረጋችሁልኝ እኔ ራሱ አካውንቱን አስቀምጥላችኋለሁ። ሜላት ፐርፊውምን ሜንሽን እያደረጋችሁ ስጫት በሉልኝ እና አሰጡኝ። ፖም ሲንቸርቴንመንት ነበረ አዘጋጅ ያቀረብኩላችሁ፣ ደግሞ እኔ ፖም ነበርኩኝ። ስለ አርቲስቶቻችሁ ምንም አይነት መረጃ ቲፕ ማድረግ የምትፈልጉ ካላችሁ እንግዲህ ኢንስታግራሚ ላይ ቲፕ አድርጉልኝ። ባባይ ቻው።